በርካቶች ታጋይ መለስ ዜናዊ የሚያነሱበትና የሚያወሱበት በህሊናቸው የተቀረጸ የማይደበዝዝ ትውስታ አላቸው። ሰዋዎቹ ከነበሩ የድርቅ ሁኔታ በዛ ተነስቶ በእንግሊዝኛ ያረገው እኔ የምታገልላቸው ሰዎች እየሞቱ ነው እና ትግሉ ለምን ነው ከሚለው እኔ ከማረሰው እንተነው ዝቦችን ከደህነት አራንቋ የሚያላቀቅ ዓለምና በርካታ ሀገራት ከደረሱበት የድገት ጎዳና የሚያሰልፍ ሐሳብ አፍላቂ ባለመጥቋ ምሮ ሰዎችን አፋቂ የተለያዩ ዘርፍ ባለሙያዎች ደግሞ እኚሁ መሪ የሚያወሱበት ምክንያት አላቸው። But Melis, I always found to be, as David said, very straightforward. No meant no, yes meant yes. Melis was a very unusual individual. The relationship that I had with Melis was I thought, a good one. ኢትዮጵያ ከራስዎ አልፎ የሌሎች ሀገራትን ስጋት በመቀነስ ስትወደስ በኖሮችበት በዚያ ደጉ ዘመን የታጋይ መለስ ዜናዊ የአመራርነት ብቃት ከፍተኛ እንደነበር የዘርፉ ምሁራን በተደጋጋሚ ሲገልጹ ተደምጠዋል። በተለይም ህዝቡን የሚመለከትና ከህዝቡ የተቀዳ ፖሊሲና ስትራቴጂ ተግባራዊ መደረጉ የታጋይ መለስና ድርጅታቸው ትልቁ ስኬት እንደነበር ይነሳል። በድህነት አንጻሯ የምትታወቅ የነበረችውን እንድትቀየር ባጭር ጊዜ እንድትቀየር ያደረገ ኢንቴሊጀንሻ ስለሆነ ነው ከአስሮቹ አንዱ ነው ተብሎ የሚቆጠረው። በእኔ አይደለም፣ ብዙ ሊቃውንቶች ኢንቴሌክቹዋል የሆኑ አካዴሚክ የሆኑ ፕሮፌሽናል የሆኑ ሰዎች ናቸው። የቻይና ነው ወይ የምትከተሉ ሲባሉ አይደለም አሉ። ከቻይናም እንወስዳለን፣ ከአሜሪካም እንወስዳለን፣ ከጃፓንም እንወስዳለን፣ ከኮሪያም እንወስዳለን፣ ከታይናም እንወስዳለን። ትልቁ ነገር ይሄ ነው። ብዙ ጊዜ ልማት ላይ የሚታየው አንድ ሀገር ላይ የታየ ነገር እንዳለ አምጥቶ እሱን ማልበስ ነው። አቶ መለስ ይሄንን አላረኩ። ሶሎ ኢትዮጵያ ይመቻል ብለው ያሉትን ከገጠር ልማት ስትራቴጂ በማዋሃድ የሰሩት ነገር ነው። ኢትዮጵያ በራስዋ ስርዓት ስትተዳደር ታዲያ የፍላጎታቸው ማራገፊያ የአፍሪካ ሀገራት ያደረጉ ዘመናዊ ፊውዳሎች ትልቁ ራስ ምታት ሆነባቸው። ኢትዮጵያ ትልቅ ሀገር ለማድረግ ቆርጠው ለተነሱት ለነ ታጋይ መለስ ዜናዊና ድርጅታቸው ግን ከምዕራባውያኑ ግልምጫ በላይ ድህነትን መሻገር፣ የህዝቦችን በልቶ ማደር ትልቁ ጥያቄ ነበር። ኒዮሊበራሊዝምን አሽቀንጥሮ በመጣልና የሀገሪቱ የፖሊሲ ነጻነት በመጠበቅ ረገድ አይደፈሬዎቹ አፍ ያስያዙ እንደነበር ታጋይ መለስ ዜናዊ ነገርላቸዋል። ልማታዊና ዲሞክራሲያዊ መንግስት ያስፈልጋል ብለው ሲነሱ ከኒዮ ሊበራል ስርዓት አራማጅ ኃይሎች ሊያጋጭ እንደሚችል ያውቃሉ። ኒዮ ሊበራሊዝምን ማየት ይቻላል፣ ቻሌንጅ ማድረግ የቻሉ ሰው ናቸው። በአፍሪካ ሁለት ነገር ተሞክሯል። አንደኛ ኒዮ ሊበራሊዝም ተሞክሯል ከኮሎኒያሊዝም በኋላ። ትልቁ ችግር የነበረው ይሄ ፕሪዴተር ስቴት የምንለውን ቅኝ ገዢዎች ቢመጡም የሀገር ውስጥ ቅኝ ገዢዎች ናቸው የተተኩት። ስለዚህ በዚህ ላይ በጣም ስስታም መሪዎች ነበሩና እነዚህ ለውጥ አላመጡም በሁለቱም። ኢትዮጵያ ትላንትና በድክመታቸው ከተዘፈቁበት አረንቋ እንዲነሱ ስትደግፋቸውና ስትሞግትላቸው የነበሩት ሀገራት አሁን በተፈጠረው የፖለቲካ ድክመት ሉዓላዊነቷ ደፍረው ህዝቧ ለስቃይና ለስደት የመዳረጋቸው የጊዜ ጉዳይ እንዳይሆን ታዲያ ትላንትና በእነ ታጋይ መለስና ድርጅታቸው በጥርጣሬ የተቀመጠ ቀይ መስመር ነበር። ኢትዮጵያ የፖለቲካ ገበያ ልትሆን ትችላለች። በተግባር ይሆን ነው። ዩናይትድ አረብ ኤሚሬትስ አንድ ትልቁ አጀንዳ ይዛ የነበረው ይሄን ነው። የእሳቸው አስቀምጠውታል ራሳቸው፣ እኔ አይደለም ይሄንን ያልኩ ያለሁት by the way። የኢትዮጵያ አደጋ ብለው ያሉት በዛ ጊዜ የገልፍ ገንዘብ ከአረብና ከግብጽ ፍላጎት ተዳቅሎ ሲመጣ ለኢትዮጵያ አደገኛ ነው ብለው ነበር። ታጋይ መለስ ዜናዊና ድርጅታቸው የገጠር ልማት ማዕከሉ ያደረገው የሀገሪቱ ኢኮኖሚ ወደ ላቀ ደረጃ በማሸጋገርና የህዝብ ተጠቃሚነትና ምርታማነት የሚጨምሩ ስራዎችን በማስተዋወቅ ረገድ ትልቅ ሚና እንደተጫወቱ በብዙዎች ዘንድ ይነሳል።